ተናገሩ እንደውም ተናገሩ ምንድነው ታጓተሙት ጥራችሁን ሰብሳቢዎች እሺ ምንድነው ነገሩን የተሰበሰበንበት ጉዳይ ይሄን ግቢ የሚያስተዳድረን ሰው ያስፈልጋናል አቤት አልሰማኝም ይሄን ግቢ የሚያስተዳድረን ሰው ያስፈልጋናል ይላል ስለዚህማ ይሄ ግቢ በደንብ የሚያስተዳድረን ሰው ስለሚያስፈልገው በማጭበርበር ሳይሆን ህጋዊ በሆነ መንገድ በጣም ጎበዝና ጀግና የሆነ ሰው እንዲመራው ፈልጋለሁ እች ወረኛ የሰወረኛ እኔ ከበደ በቁሜ ያለው ግቢውን ማስተዳደረው አባወራ ምን እንደቁረጥ አርጎሽ ምን አባሽ አሳስቦሽ ይሄን ሐሳብ እዚያ መጣሽ ተናገሪ እንጂ አይቲ ለታች ነው ሰው እየሰጠው ይመጣሉ ወረኛ እና ምርጫ በጣም ወሳኝ ነገር ነው ግን እኔ ምርጫ ምን ይሰራል ምንም አላማረኝ አየሽ እናንተ አፍሪካውያን የምርጫ ጥቅም አይገባችሁ ለምሳሌ ከምርጫ ጥቅሞች ውስጥ አንዱም ላስረዳሽ አይበለውና አንቺ ተመረጥሽ እንበል ይሄንን ግቢ ለማስተዳደር ስለዚህ የሚኖርሽ መብት ምንድነው መሰለሽ በፈለጋችሁ ሰዓት ውጡ በፈለጋችሁ ሰዓት ግቡ ማለት መብት አለሽ ቆይ እሱ ባይስማማስ እሱ እንኳን አይስማማም አየሽ አምባገነን መንግስታት በምርጫ አይስማሙ ግን ምን እናደርጋለን መሰለሽ ቴክኒካዊ አቆራረጥ እንቆርጠውና እንዲስማማ እናደርጋለን እሺ ምን ያሰብከው ነው ታዲያ የራህብና የዝምት አድማ እናደርጋለን አሁን በእናንተ ቤት አመጽ መሆኑ ነው አራራራ አባባክሽ ታይቺ እሺ አመጽ በቃ ጨረሽ ከሆነ በቃ በቃ ወረኙ ተናገሪ ምንድነው የጀመርሽው ምንድነው ሐሳባችሁ አድማ አድርገናል የምን አድማ ነው የምታረጉት የሶስት ቀን አድማ ምግባን በላም ውሃን ጠጣም አናወራ ይሄን ጨብጪ እዚህ ላይ ተከከል በቃ አድማ ከሆነ አይበላም አይጠጣም አይወራም ትክክል ነው ግን 3 ቀን አነሰ ባለም አቀፍ ደረጃ ስታንዳርዱ 7 ቀን ነው 7 ቀን ላይ አርጉት ከዚያ በታች ግን አይጣል የምሬን እኮ ነው ወይ እኔም የምሬን እኮ ነው ለሙት ይወላችሁ ይሄ ምርጫ ምናምን የምትሉት ነገር ይሁን ጥሩ ነው አድማ የምትሉት ነገር ግን ምንም አልተመቸኝም ካሁን ሰዓት ጀምሮ አድማው ይጀምራል ማናችንም አንበላም አናወራም ሃይ ስሚኞልሽ እኔ ራብና ኩርፊ አልፈጠረብኝም እበላለሁ አድማውን ተስማምተሻል ግን ምግብ አትበይም ነው አትበይም አይዘር በለኝ እኔ እበላለሁ አየኔ እበላለሁ ነግራቸው አትበይም አልኩሽ አበት እኔ እበላለሁ ነግራቸው አትበይም አትበይም በቃ ማንም ሰው አይበላም አየኔ እበላለሁ አትበይም ብየሻለሁ አትበይም አይበላለሁ ነኝ ወይ አፍሪካ አንድ ቡድን እየደገፉ ለአንድ ቡድን እየተጫወቱ አንድ ማሊያ ልብስ አይግባም እኮ ነው ተረሻች አፍሪካውያን በእውነት ለነገሩ አሁን ቢግባቡ ቢያግባቡ ብር መሰብሰብ ይሆናቸዋል ብሩ ከተሰበሰበ ለችግር ለረሃብ ጊዜ ደግሞ ትንሽ እንደሰንጡ ሆናቸዋል ግን ይግባቡ ይሆን አይ አይግባቡ በጭራሽ እውነቴን እነዚህ ሰዎች አይግባቡ እስኪ ቆይ አንድ ባንድ እስኪ እንሰማማ እስኪ ዝም በሉ እስኪ አንድ ባንድ ያው ላችሁ እኔ በኖርኩባቸው ሀገራቶች ላይ ተላልቅ ተቃውሞችን አይቻለሁ ግን ይሄ ለየት የሚያደርግ በሰባት ሰዎች የሚካሄድ ታላቅ ዓለም አቀፋዊ ተቃውሞ ነው እና ከፈቀዳችሁልኝ ማለት ነው በዩቲዩብ በኢንስታግራም በቴሌግራም በቲክቶክ በሁሉ ሚዲያዎች ላይ የሱስ ቀለብ ለምን አንለቀም ለካ ከማይረባም ስፍራ የሚረባ ሀሳብ ይወጣል እናንተ አሁን ይሄ ጭንቅላት ይሄን ያፈልቃሉላችሁ ተስፋላችሁ በእውነት ድንገት ነው መቼም በእውነት ይሄ ካንቻ አይደለም እንደው ከሰማይ ታልሆነ አፈለቀች እኮ አንተ ደሞ ምን ድነው ደስ ያለኝ ዓለም አቀፍ የሚለው ነው አይሽ ዓለም አቀፍ ተቃውሞ ካረግ ነው አይቀር በእውነት እንደው በዚህ ሐሳብ መተስማሙ ከሆነ ግዴላችሁም እመኑኝ በቴሌቪዥንም በሬዲዮንም የቀጥታ ስርጭት እንዲያገኝ በቃ ቪኦኤ ይጠራ ይሄ በጣም አሪፍ ሐሳብ እኔ ለምጽፈው መጽሐፍ አዳዲስ ቃላት እኔ ጋር ስላሉ ለምን በየመስኮቱ በየበር ላይ አንጽፍም የመቃወም ጥጋ እናደርሳለን
ተቃውሞ በየግርግዳው በየመስኮቱ ላይ እንጽፋለን። ተቃውሞአችንን እኮ ነው ከዚያ ጥግና ደርሰዋለን። ተቃውሞ ማለት ነው። ወሽ ጓል እሄ ጥሩ ነው በእውነት ጥሩ ነው። በጣም አሪፍ ሐሳብ ነው ከብዬ። ሃይ ቺልጅ ምን ሆናለች? ጋሽ ከበዚህስ ምን አገባቸው? ይሄ ማለት ከብዬ አድማ ውስጥ የለበትም እንዴ? ከብዬ ወይዬ አድማውን አትፈልገው? እፈልገዋለሁ ቀበጥዬ። ቅድም አልሰማችሁኝም እንጂ ምን ብዬ ነበረ? ለሶስት ቀን አይደለም ወደ አንድ ሳምንት ይሸጋገር ብዬ ነበረ። ሰማሻ ሀንዬ? ሰምታለች። ከብዬ አድማውን ይፈልገዋል? አዎ እንዳለችው ነው ቀበጥዬ። ማነሽ ቀበጥዬ? እቺ ገጠር ያለችው አረ እንደው አምጪልኝ። እቺ አራት እግር ያላት እንደውም ቀንድ ያላት እሷ ማለት አንቺ ነሽ። ኤክስኪዩዝ ሚ እየሰደባችሁኝ ነው? ውዬ እኔ እናት አናትሽን ቅቤ እየቀባሁት ነው። ትሰሙኛላችሁ? ራሴን በፈቃደኝነት ከአድማው አግልያለሁ። የማንም መጫወቻማ አልሆንሽ። አይጉድ ድሮም ግልፍተኛ ነሽ። እንኳን ምክንያት አግኝተሽ ግልፍ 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 ትያለሽ ማለት እንዴ? ቢሆንስ አንዳንዴ እኮ የሆነ ነገር እየታየም ይታለፋል። አታያትም እንዴ? እንዴት እንደሚያደርጋት ይሄን ሀሳብ ይዛ እዚህ ትቀመጣለች? ቢሆንስ ለነገሩ አንቺ ምን ታደርጊ? ጓደኛሽ አይደለች? ጓደኛ ማለት በአስተሳሰብ ነው። እያሰደብሽኝ ነው? ውይ እናቴ፣ አንቺን አይደለም የሚሰደብኩት፣ አስተሳሰብሽን እየነገርኩሽ ነው። አቤት ያንተ ያለ፣ አቤት ያንተ ያለ፣ አቤት ያንተ ያለ። እንዲህ ተስማምተው እነዚህ ሰዎች ይሆናሉ? አቤት ፈጣሪ፣ እንዲያውች ልጅ ከፍታልሻት እኮ አንቺ። አቤት አቤት አቤት። እኔ እሷን ብሆን ከአድማው አይደለም ከአገር ነበር የምለቀው በእውነት። ወይ ጉድ! እንዲያው መቼ ነው ግን የምትደማመጡት እናንተስ ብትሆኑ? አሁን በዚህ ሁኔታ ሶስት ቀን አይደለም ሶስት ሰዓት ትስማማለች? እንዲያው ትገጣጠማላችሁ፣ ትደማመጣላችሁ? በሉ ተውት፣ አይሆንላችሁም። ለማንኛውም ይሄ ምርጫ እዚህ ግቢ እንዲካሄድ የምትፈልጉ ከሆነ እያንዳንዳችሁ በግል እየመጣችሁ ታናግሩኛላችሁ። አይ የለም፣ ሁላችን ተስማምተናል፣ ችግር የለም የሚል አቋም ከያዛችሁ ተወካይ መርጣችሁ ታመጣላችሁ። ከእናንተ ጋር ጊዜን አልፈጅም። ይመረጣል። ወይ ሀና፣ አንተ እንዲያው እብድ ትመስላለች እንጂ አትም እንደ እጇ ወደ እግዚአብሔር ይባርካ። ደግሞ መጣፈጡ ሙያማ አላት። የታየ ይኸው ጣፍጦ እየበላሁ እያየሁ። አዎ እኔማ በላሁ። ሻወራ ሳትም ወይ ጉድ! ኧረ እሱን ተውና ደህና ግድ የለም። እነዚህ ሰዎች ምርጫውን ማድረግ የፈለጉበት ዋና ምክንያት ምንድን ነው? እኔስ ግራ የገባኝ እሱ አይደለም እንዴ? ምርጫው ይቅር ምን ያደርጋል ብዬ ብል ምርጫው ካልተካሄደ ሞተን እንገኛለን አሉ። እነሱ ከሚሞቱ አንተም ከምትናደድ ብዬ መሀል ቤት እኔ ሽምግልና ገባው። እንዲያው ግድ የለም ምርጫው ይካሄድ። እንዲያው ምርጫው ቢካሄድ ማን ነው የሚመረጠው? ሀሳባቸው እንዴት ነው? እነሱማ የሚሉት አንተ ምራን ነው የሚሉኝ። እኔ ደግሞ አይ ይሄን ግቢ መምራት ያለበት ሰው በጣም እውቀት ያለው ሰው፣ የበሰለ ሰው ነው መሆን ያለበት አልኳቸው። አሁን ምንድን ነው የምናደርገው? እነሱ እኔን ይመርጡኛል፣ እኔ ደግሞ አንተን እመርጥሃለሁ ማለት ነው። አንተ እኔን? አዎ። ደህና እሺ። ለማንኛውም ከውጭ የመጫ ታዛቢ ስለሚመጣ ገንዘብ አዋጡ ተብላችኋል ብለህ ንገረኝ። ችግር የለውም። ሌላ እሺ። ግን ያው ብሩን ስንት እንደሆነ አንተ ራስህ ሰብስበህ ብትነግራቸው ጥሩ ነው። እኔ ግድ የለም እሱን ሰብስቤ እናገራለሁ። አንተ በዚህ ምንም አትሰብ። እሺ፣ አሁን ልብላበት። ትሄድልኝ? እሺ። ዞር በልኛ፣ ዞር በል። በገዛ እጄ ከመጠጥ የስቤ አምጥቼ እላይ ባላንጣ ላቁም። እኔ በቀኝ እጄ ፈረምኩ፣ ያቺ ግራይ በግራ እጇ ጽፋ አስፈረመችኝ። ይሁና ይበለኝ። ያ ሰውዬ ምን አለ? መናገር እንደ ማድረግ ቀላል ነው አደል? እንደዚህ ነው ያለው። ቆይ ማድረግ እንደ መናገር ቀላል ነው አለ። ምስኪን እየለጋ ጠቅላላ እዚህ ግቢ ያላችሁ ነገ ያላችሁበት አንዴ ሰብሰብ እዚህ ያንዴ ወዲ እዚህ ጭ ወዲ እዚህ ሰብሰብ አትበታት ሰብሰብ በል። እንዴት ዋላችሁ? ደግሜ ስላገኘኋችሁ ደስ ብሎኛል። አንድ ሀሳብ አለኝ። በሀሳብ የምትስማሙ ከሆነ አንድ ጥሩ ሀሳብ ይዤ መጥቻለሁ። የምትስማሙ ምንድን ነው? ፈጠን ብለህ ተናገር። ረጋ ብሎ እናገራለሁ። ምርጫው የሚካሄድ ትፈልጋላችሁ አይደል? ይካሄድ። በጣም ጥሩ። እንዲካሄድ የምትፈልጉ ከሆነ እያንዳንዳችሁ ለምርጫው ማስፈጸሚያ የሚሆን ገንዘብ ታዋጣላችሁ። ለምንድን ነው የምናዋጣው?
ለምንድን ነው የሚዋጣው ማለት ጥሩ ጥያቄ እኮ ነው። ጥሩ አስቴር እኮ ጥሩ ጥያቄ ነው ያነሳሽው። አንደኛ ለምርጫ አስፈጻሚ፣ ለምርጫ ታዛቢ፣ ለኮሮጆ፣ ለፖስተ፣ ለሚለጠፍ፣ ለሙቅ፣ ለየን ለመሳሰሉት መዋጮ የግድ ያስፈልጋል። እንዴ ቆይ ለምርጫው ምናምን ተብሎ ይሄ ግብ ያስቀመጠው ባንክ ብር የለም እንዴ? እንዴ እሱማ አይጠፋም እንጂ እሳቸው ለትንሽ ነገር ገንዘብ ማውጣት ስለማይወዱ ነው እንጂ። አቦ አንተ ምን ነው 30 ምን ለፈልፈው? አየህ እሳቸው ያፋቸውን አስጨሷቸው። በቃ ቀጥሉ። በቃ አሁን ዝም በሉ። እሺ ስንት ብር ይመጣብናል? ጎሽ ጥሩ ጥያቄ ነው አልብ ያነሳቸው ጥያቄ። በነፍስ ወከፍ ሂሳቡን ሰርቼው እያንዳንዳቸው አንዳንድ ሺህ ብር ይደርስባቸዋል። እንዴ አንዳንድ ሺህ ብር በጣም በዛ። ይቅር ወይም ካልሆነ ይቅር። እሺ ይቅር። ኧረ ለምን ይቅር ነው እና እናማ ብሩ በዛ ይቀነስ። በቃ እኔ ተስማምቻለሁ፣ እሰጣችኋለሁ። በቃ አና ይኸው ነግሬሻለሁ። ይሄ ስብሰባ ረቀው እንደሚሄድ ነው የሚቆጠረው፣ ተናግሬያለሁ። እኔ ግን ይቅርታ አድርጉልኝና ይቅር። እኔ እኮ የግድ ነገር ያደረጋችሁት ተውት። እንዲያውም ሊቀር እኮ ይችላል። ይቅራ ምን ቢቀርስ። አና አናጋሽ ክቤ ተጠቃቅሰው እኮ ዘንበር። እሺ አይ ወዲ ነው። ይኸውልህ በቃ ተስማምተናል። ስለዚህ እርግጠኛ ናቸው? በሀሳባችሁ ተስማምታችኋል? እርግጠኛ ናቸው? እሺ በእጅ በጫ እጅ አሳዩ። እጃ እስቲ ከፍ አሳጠርሽ። ችግር አለ ማለት? አዎ ከፋር አውጥታችኋል። ጥሩ ሌላ ማን? ሀና እጅ አውጥተሻል? አዎ ተስማምቻለሁ አልኩኝ እኮ። እጅ አውጥተሻል ወይ ነው? አዎ አውጥቻለሁ። እስቲ አሳይኝ። በጣም ጥሩ። የዛ ነይ እንዳትገቢ። ስሚ የዛሬ ሳምንት እዚች እንገናኛለን፣ ምርጫ እናከናውናለን። እያንዳንዳችሁ ሁለት ባለመስመር ወረቀት፣ ሁለት ልሙጥ ወረቀት፣ ሁለት እስክሪብቶ ቢክ ቢሆን ጥሩ ነው። እንደገና ሁለት አይደለም አንድ ወንበርና አንዳንድ ጠረጴዛ ልብስ ሸክ ብላችሁ ባጅ በእኛ ይዘጋጃል። ጨርሻለሁ። ደህና ዋል።